መርሐባ ሻህ መርሳኒ። እንግዲህ ክብራትና ክብራን የዶክተር ዘይነት ዩቲዩብ አባሎቻችን፣ ምናልባት የአላህ ስሞች መልካም ስሞችን ላይ ሊለቀቅ ይችላል። ሻህ መርሳኒ እንግዲህ ታውቋቸዋላችሁ፣ ብዙ ልጆች አላቸው፣ 13 ልጆች አላቸው። እኛም እያገኘናቸው ነው። በዚህ አጋጣሚ ስማቸውን ዙል በረካም ታውቃቸዋለች። ዙል በረካ እየከደመች ነው። አሁን እዚህ እኛ ቤት ተገኝተዋል። ሻህ መርሳኒ እንግዲህ ልጆቹ ግማ አብዱልከሪም ቁርአን ሒፍዝ ማዕከል እየቀራ የነበር አብዱልከሪም አብዱልሐሊምም ሁለቱም እየቀሩ ነበረ። የሆነ ሰዓት ላይ ግን አብዱልከሪም አሞት ሄዶ ነበረ እና ደማነስ ነው ተብሎ ቁርአን ሒፍዙ ጋር በተያያዘ ማሻአላህ ያው በግታር ዶለት ማርታ ገዝቶለት ትንሽ ካገገመ በኋላ ተመልሶ ቂራቱን ቀጥሏል ማለት ነው። ልብሶችንም ከዚህ ሰብሰብ አድርገን ነበረ የላክ ነው። ደስ ብሎናል። አልሐምዱሊላህ ረብል ዓለሚን። እናንተ የምታደርጓቸው እንቅስቃሴዎች ናቸው። ከዚህ በተጨማሪም ደግሞ ያው እንግዲህ መጀመሪያ 5 ነው 8 ፍየል ነው በአንድ የገዛ ነው የነበረ። አዎ በአንድ ጊዜ 8 ገዛና 8 በአንድ ጊዜ ተገዛ። ከዛ 2 ጨምሩ፣ ከዛ 2 10 ሆኑ። ከዛ በአምስት ወር ውስጥ 25 አድርጋቸዋል። የወለዱ ያረገዙ ያረገዙ እየገዙ ነው። እርጉዝ እርጉዞችን እየገዙ ጎበዝ ናቸው። እርጉዝ እርጉዞችን ይገዛሉ። በአምስት ወር ውስጥ 25 አድርጓቸዋልና ያው ክብረትን የፈለገ እንግዲህ ፍየልን 40 ነው የተባለውም ሐቂቃ ኢንሻአላህ ደግሞ አሁን ይቀጥላሉ ለወደፊትም። ስለዚህ እንግዲህ ያው ሻህ መርሳኒን በዚህ መልኩ እንቅስቃሴ እያደረጉ እሳቸውም አስደስተውናል። አልሐምዱሊላህ ረብላይ ማሻአላህ በጣም ደስ የሚል ነው። እንግዲህ እንኳን ደስ አላችሁ ነው። እሳቸውም ደስ ብሏቸዋል። ብዙ ጊዜ ያሉት የነበረው ወተት ሲሰጡን አካባቢ ላይ ለዛ ሁሉ ለማዳረስ ውሃ ተጨምሮ ነበር የምንጠጣው። ስጋ የሚባል እንዴት እንዲህ ነው እንደሚጣፍጠው ልጆች አሉኝ እያሉ በጣም ያሳዝኑ ጉዳዮችን ከዚህ በፊት ነግረውን ነበር። አልሐምዱሊላህ አሁን ደግሞ ቀስ ብለው ከጊዜ በኋላ ደግሞ ከሰውም እርዳታ አይጠብቁ ኢንሻአላህ ሀብታም ነው የሚሆኑት ራሳቸው። ብዙ ፍየሎች ይኖራሉ፣ ወደ ከብትም እየሸጡ ይለውጣሉ። ከብቶችንም ፍየሎችንም እያደረጉ ኢንሻአላህ እንግዲህ አይደለም በእናንተ በጠባቂ እንዲጠበቁ ተስፋ እናደርጋለን። ለወደፊት ኢንሻአላህ በረኛ እንደሚጠበቁ ተቀጥሮ ተስፋ እናደርጋለን። በዛውም ልክ ደግሞ ማለት ነው ኢንሻአላህ እንግዲህ ከዚህ በተጨማሪ በአላህ ፍቃድ እዚህም አንዲት ልጅ ቤተሰብ የሆነች የእህታቸውን ልጅ እኛ ጋር አምጥተዋል። የታቸው ልጅ ናት። አሁን ለአሁኑ ኢንሻአላህ ትንሽ እንትን እንድትሉ ከእጅሁም እንድትይዟት መድኃኒት መግዣ እንድትሆን እቺ 3000 ብር ናት። 2200 ብር ናት። እሺ 2200 ናት። 3000 ብር ናት። እሷን ያዙና ኢንሻአላህ መድኃኒት ፍንም ትገዛለሁ። አብሽሩ ማለት ነው። ያ አላህ ዶክተርዬ፣ አላህ ማለት ጠብቃችሁ፣ አላህ ማለት ጠብቃችሁ። እኛ ሳታስብ ወላሂ ሊያልቅ ነበር። አሁን ልጆቼ ከቤቴ የሚያበላ ነገር ስለሌለባት እንዳረስ እንደ ሰው እንደ አንድ ገበሬ እንደ አንድ ገበሬ እየተበላ እየጠጣን ወላሂ አልሐምዱሊላህ። ለእናንተ ዱዓ እያረግባችሁ ልጆች፣ ወላሂ ሁሉም ነገር ሳሙናም ወጪም ሁሉ ለእናንተ ሆኖ ብስምላ ረሕማን ረሒም አላህ ደረጃ ላይ ይድረስባችሁ። እኛ ምንም ሳታስብ ምንም የገዛህበትን ውስጥ ሳይሸጠብኝ እኔ እጄ ትንሽ ከፍ ቢል ወዲያው እየተላካችሁ አስመረቅናችሁ ልጆች። ብስሚላህ ረሕማን ረሒም አላህ ትልቅ ደረጃ ላይ አላህ ይድረስባችሁ። የክራ ቤት አላህ ብስሚላህ በራሳችሁ ቤት አላህ ያስገባችሁ። ብስሚላህ ረሕማን ረሒም መኪናም ከፈለጋችሁ ብስሚላህ ረሕማን ረሒም መዲናም ከፈለጋችሁ አላህ ይድረስባችሁ። አላህ ማለት ጥበቃችሁ ከሳምብዬ ጋር ከወንጎኖቼ ጋር ከእናንተ ጓደኞቼ ጋር አላህ ማለት ጥበቃ። ዘንበኛ ነው ልጆች ብቻ ይበቃችኋል። ወላሂ እነ ሙራድ እነ ቢልቱ እነ አይሻ እነ አብዱልከሪም ወላሂ እኛ ልጆች ዴን አስተምራችሁ ከዛ በላይ እናንተ እና አብዱል ከሪም አሁን ወላሂ እያቀረቡ ሀፊዝ ሆኑ ሀፊዝ ያደረጋችሁት እናንተ ነው። ወላሂ ጀዛከላሁ ከይረን እኛ ሀብታም ያደረጋችሁት ዶክተር ዘይኔ ጀዛከላሁ ከይረን። እኔ የታመምኩብኝ እኔ በሽተኛ ሐኪምና ሰጣችሁ። ብስምላህ ረሕማን ረሒም የሰውነትን ስሳከክ የቆይብኝ ሰውነቱን ልቀይር የቆይብኝ እኔ እንደዚህ ተሐኪማችሁ። ብስምላህ ረሕማን ረሒም አይናችን ተሐኪማችሁ ጆሮችን የማይሰማብኝ ነገር አሳክማችሁ
ሸራቹ አልহামዱሊላህ ይያልኩብኝ እኔ ልጆች ምንም የሚበላና የሚጣጣ ነገር ስለሌለብኝ ቢስሚላህ الرحمن ደሞሳ ወጣችሁና የሚበላና የሚጣጣ ጫው ቡና በሙሉ ቻላችሁ ቢስሚላህ الرحمن الرحيم ልብሶችንም የቻላባችሁት ቤቱም የሰራባችሁት ቢስሚላህ الرحمن الرحيم ከዛ ደሞ አሁንም ሀብታም እናርጋለን ብላችሁ ከአስር ስምንት በጎች ጀምሮ አሁን ወደ 25 በአምስተኛ ወር ውስጥ አሁን ወደ 25 ደረሰብኝ። አልሐምዱሊላህ ሽክራን ሀብታም አደረጋችሁ። ሀብታም ሆኖ ልጆች ውጭ ወጥቶ የሚጠበቅ ነገር አጥቶ የሰው እያየ በተ አሁን ወላሂ ሀብታም አደረጉና ልጆቹ ዱዓ እያደረጉባቸው ነው። አላህ ጀዛችሁ ለነሱ አዱኛ ሀያት አክራ ጀነት አላህ ይሰጣችሁ። ኒሳአ ወሪጃላ ለሁላችንም ለነሳሚራ ዱዓ እያደረጉባችሁ እየረዳችሁ ልብሶችን ከዛ ወደ ልጆች ይልኩት ሀዲያችሁ ልጆች እየተለበሱ ወላሂ እየተለበሱ እየተደሰቱ ስለሆኑ አልሐምዱሊላህ እነኚ ሰዎች አላህ ማነት ጠብቃችሁ ዱዓችሁ ብቻ ነው። እኔ ፈቂር እኔ ደይ ምንም እኔ ከማንም በታች ነው ጃህል ነኝ እኔ ምንም ቋንቋን የማይችልበት ነው። አልሐምዱሊላህ እነሱ ሀብታ መደረጉና እኔ ልጆች ደስ ብለኛል። እኔም አሁን ሰው መስሎኛል። ያን ከዶክተር ገናኝ ምን እንደምንሆንልኝ ምን እንደምታይኝ አሁን እነሱ ያውቃቸዋል። ወላሂ ያኔ ጊዜ እኔ እኮ በሰውነትም የሞተብኝ ነው። አሁን አልሐምዱሊላህ ሁሉም ነገር አስተካክሎኝ ነበር። አላህ ለነሱ ሁሉም ነገር ያስተካክላችሁ። አሜን። እናንተም ጀዛ አላህ ከብለናችሁ አዲያ ሀያት አክራ ጀነት ወገኖቼ ጎሳና ነሰቡን የማይታወቀ ነጭና ጥቁርን የማይታይብኝ ለጀነት ብላችሁ ሁላችንም እንደዚህ እኛ ያረዳችሁት አላህ ይርዳችሁ። የኔ ቀን ሆና ማታ ዱአ ብቻ ነው ያ አላህ ብዬ ያ አላህ ብለ ሲሰገድም ሲሄድ ጀብ ያለው ያለሁን አላህ ይድርስባችሁ ወገኖቼ። ጀዛከላሁ ኸይራን። አሁንም ኢንሻአላህ አላህ ካላ አሁንም ኢንሻአላህ ብዬ እታስባለሁ። ኢንሻአላህ ወገኖቼ ዱዓይ ብቻ ነው አላህ ጀዛችሁ ከፍለላችሁ። እኔ ልጆች በሙሉ ሀብታ ባደረጋችሁ ቤት ሰርታችሁ ቤት ውስጥ እንትን መሰገዱበት ቦታ አጥቼ ባዳ ቦታ አጥቼ ብዙ አመት ቆየ። አሁን ቢስሚላህ አልሐምዱሊላህ በተስፋ ልጆቹ ቁርአን ይቀረበት እና አብዱል ከሪም የዶክተር ዘይኒ በቃ አንድ ጊዜ ታሞት ነበር ወላሂ ምንዳ አውጥቶ ቢስሚላህ الرحمن الرحيم ማርገስቶ ቢስሚላህ الرحمن የሚያርድበት በገስቶ ይሄን ገዛውና ልጆቹ አብዱል ከሪም እና አብዱል ሐሊም ቁርአን ይሐፈዙ ነው ከታብ እየቀረበችው ነው። ደማነሳ አድርጎ ነበር ስላዚ ምሳ እንትን ማርና ስጋ የማይበሉ በልቶ የማይቆ ሰዎች አስበልቶ ቢስሚላህ الرحمن አልহামዱሊላህ ሁን ዲን ውስጥ ተመልሶ ሀፍዝና ጫርሶ ነበሩ ያ ልጆች። አልহামዱሊላህ ረብ العالمين በእናንተ አማካይነት በተቁድር ዘይና በሰላሁዲን በጓደኞቼ አማካይነት አልহামዱሊላህ ያ ነስር ዲን አይቼ ነበር። አልহামዱሊላህ ህብዚ ጫርሶ አሁን ቡካሪና ሙስሊም እየቀራችሁ ነው ልጆቹ በምን በከናተ በነኚ ሰዎች ምክንያት ስለሆኑ አልሐምዱሊላህ። ከዛ አሁን ልጆች ሌላ ቦታ ስለሄዱ ስለቀረበት ከዛ ምንዳ በአንድ ሺ በወር እየተላኩ ልጆቹ ወጪ እያደረጉ እየቀራችሁ ነው። ቁርአኑ ኪታብ እየቀራችሁ ነው። ሐፍዘኑ አልሐምዱሊላህ። የቤቱንም ቀለበ ቻሉ። አልሐምዱሊላህ አላህ ቻላችሁ። ጀዛከላሁ ኸይራን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ባክማችን ነው። جزاك الله خيرا الدنيا حياتي